በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በደከር ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አዲስ እየተሰራ ያለውን ህንፃ ቤተ ክርስቲያን በተመለከተ መልእክት ለማስተላለፍ ነው። የተወደዳችሁ ህዝበ ክርስቲያን፣ በሀገር ውስጥም ከሀገር ውጭም ያላችሁ ምእመናን በሙሉ የእመቤታችን በረከት እንዳያመልጣችሁ በደከር ደብረ ጽዮን በምስራቅ ሐረርጌ ሀገረ ስብከት ስር የምትሰራዋ የደከር ደብረ ጽዮን ቤተ ክርስቲያን ህንፃ ግንባታ ላይ ሁላችሁም መላው ህዝበ ክርስቲያን ርብርብ እንዲያደርግና እንዲሳተፍ የበረከት ባለቤት እንዲሆን ጥሪያችንን እናስተላልፋለን። ሀገረ ስብከቱ የሚያስተላልፈውን መልእክት በተለይ ብፁዕ አባታችን አቡነ መቃርዮስ በሰፊው መልእክት እያስተላለፉ ነው ያሉት፣ አደራ ልጆቼ እያሉ ነው ያሉት። ስለዚህ የሁሉንም ተሳትፎ የሁሉንም ጥረት የሚጠይቅ ስራ ስለሆነ በትንሽ ህዝብ የሚሰራ ስራ አይደለም። ሁላችንም የምንሳተፍበት የበረከት ስራ ሰማያዊ ቤታችንን የምናንጽበትና በረከት የምናገኝበት ስራ ስለሆነ መላው ህዝበ ክርስቲያን ሲሚንቶ በማቅረብ ጠጠር በማቅረብ አሸዋ በማቅረብ በሀሳብ በማገዝ እንደዚሁም ደግሞ በዚሁ መግለጫ ስር በሚቀመጠው የአካውንት ቁጥር በገንዘብ በመርዳት ሁላችሁም የክርስትና ግዴታችሁን እንድትወጡ በቤተ ክርስቲያናችን ስም አደራ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ፍቃድ እንደሱ ቸርነት እዚህ ሰዓት ደርሰናል። በምስራቅ ኢትዮጵያ በምስራቅ ሐረርጌ ሀገረ ስብከት በሐረር ከተማ ደከር ደብረ ጽዮን ቤተ ክርስቲያን ደከር ጎበና ላይ እየተሰራች ያለችውን የደብረ ጽዮንን የቅድስት ቅዱሳን የእናታችንን የአምላክ እናትን የወላዲት አምላክን መታሰቢያ ህንፃዋን እንድትራዱ በተለያየ ብዙሃን መገናኛዎች እየተነገረ ነው ያለው። ድሉን የተጠቀሙበት በረከትን ገንዘብ አድርገዋል። ሌሎቻችሁም ይህ የጽድቅ ተሳትፎ፣ ይህ የቅድስና መጨመሪያ ተሳትፎ በወንጌሉ እንደተነገረው ጻድቁን በጻድቁ ስም ይላል፣ ነቢይም በነቢይ ስም የተቀበለ ይላል። የአምላክ እናትን ደግሞ በአምላክነቷ ተቀብሎ ለእሷ የተደረገ ነገር ምን ያህል ከፍ ያለ ዋለው ዋጋ ሊኖረው እንደሚችል በማሰብ ይህ ህንፃ ገና አንድ አመት ሙሉ ያልተሰራ ነው። ነገር ግን እንደ እግዚአብሔር ፍቃድ በጥሩ ሁኔታ ጉልላቱ የብረት ስራ ላይ ደርሰናል። ከዚህ በመቀጠል የሚያስፈልጉ ጠንከር ያሉ ጉዳዮች አሉ። የፊኒሽንግ ስራ ራሱን የቻለ ነገር ነው። ከዛ ቀደም ግን ጉልላቱን ለመጨረስ በሀገር አቀፍ ደረጃ ያለውን የሲሚንቶ እጥረት ችግር ማንም ሰው የሚያውቀው ነገር ስለሆነ ሲሚንቶ ድጋፍ ያስፈልጋል። የብረት በኪሎ ምን ያህል እንደሄደ ይታወቃል። የተወሰኑ ብረቶች ያስፈልጉናል። ለዚህም ህንፃ ሰሪውን እና ሰበካውን በቦታው በመገኘት መታችሁ ማናገር የምትችሉ አናግራችሁ ማቅረብ የምትችሉትን እንድታቀርቡ። ዋናው ጉዳይ ይህንን ህንፃ ቤተ ክርስቲያን አጠናቆ ለአገልግሎት መዋል ብቻ ሳይሆን ከእሱ ጋር ተያያዥ ያላቸው ከዚህ ቀደም በቤተ ክርስቲያናችን አካሄድ ብዙም ያልተለመዱ ታላላቅ ስራዎች ታስበዋል። አንድ ከፍተኛ የልማት ስራ በአካባቢው ያሉ ልጆች ስራ አጥተው እንዳይባዝኑ ቤተ ክርስቲያኒቷ የተወሰኑ ማምረቻ ተቋማትንም ለልጆቿ መቅጠሪያ ልጆቿን ብቻ ሳይሆን ማንኛውም የሰው ልጅ ስራ ፈቶ እንዳይቦዝን ፈጣሪውን ስራ በማጣት እንዳያማርር ወደዛ ለመግባት ዘመኑን የዋጀ ለሀገር ውስጥም ለውጭም የሚሆኑ ምርቶችን እያመረተ ሊያቀርብ የሚችል ጥናቶች እያስጠናች ስለሆነ ወደዛም የሚውል ነው የሚሆነው። ሌላው እዚህ በስር የምትመለከቱት ወደ 340 ካሬ ሜትር የሚሆን በዝመንቱን ግራውንዱን ብቸኛው የኦሪንታል ኦርቶዶክስ ላይብረሪ ለማድረግ ነው ተሰርቶ ያለው። ይህ የኦሪንታል ኦርቶዶክስ ላይብረሪ አጠቃላይ ሪሰርች መስራት ለሚፈልጉ፣ እውቀታቸውን ለማጎልበት ለሚፈልጉ፣ ኦርቶዶክሲ ምን እንደሆነ ከነቁ እስካሁን
በዘመናት ውስጥ እንከባሉ የመጡ የአባቶችን ታሪኮች፣ የገዳማቱን ታሪኮች፣ ሃይማኖታዊ ትውፊቶችን ከሃይማኖታዊ ክንውኖች ጋር ተያይዞ ያሉትን ሁሉ ያካተተ በሃርድ ኮፒም ዲጂታልም ላይብረሪውን በጋራ አንድ ላይ አዋቅረን ለመስራትም አስበን ለማዘጋጀት አስበናል። አሁን ኮንስትራክሽኑ ተጠናቆ የፊኒሺንግ ስራ ነው የሚቀረው። ለዛ የሚሆኑ ዶክመንቶቹንም ይህንን የምትሰሙ እውቀቱ አለን ማድረግ እንችላለን። በእንደዚህ ያለው ጉዳይ ላይ መራዳት የቤተክርስቲያንን ልጆች በእውቀት ማነጽ ነው። የሚመጣውንም ትውልድ የእውቀት ባለቤት አድርጎ ዘመን ተሻጋሪ ሃይማኖት የያዘ ትውልድ የምናፈራበት ነው ብላችሁ ያሰባችሁ ሁሉ በዚህ ላይ እንድትረባረቡ ስል ጠይቃለሁ። ሌላው ህንጻ ቤተክርስቲያኑ አሁን በምትመለከቱበት ደረጃ ደርሷል። የቻላችሁትን አስተዋጽኦ በማድረግ የጽድቅ አካውንታችሁ ላይ ተጨማሪ ስራ እንድትሰሩ ነው። ገንዘብህ ባለበት ልብህ በዛ አለ ነው የሚለው። ምንም ሌላ ጥያቄ የለውም እኮ ገንዘብህ ባለበት ልብህ በዛ አለ ነው። ገንዘባችሁን የት እንደምታደርጉት ማወቅ ነው። ሀብታችሁን ምን ላይ እንደምታፈሱት ማወቅ ነው። ትውልድ ተሻጋሪ ዘመን አልፎ ለሚመጣው ትውልድ ሁሉ የሚበቃ የጽድቅ ስራ ስለሆነ ይሄኛው በዚህ ላይ ማድረጋችሁ ለሚመጣውም ትውልድ ሀብት ማቆየት ነው፣ ባለቤትነትም ማቆየት ነውና ይህንን በማሰብ የተቻላችሁን እንድትራዱ ስል በቅድስት ቤተክርስቲያን ስም እምጠይቃችሁ። እኔ አገልጋያችሁ መጋቢ ጥበባት ቀሲስ ኢንጂነር ገብሩ ነኝ። የቻላችሁትን እንድታደርጉ አደራ በእግዚአብሔር ስም እንጠይቃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሐረርጌ ሀገረ ስብከት ስር የምትገኘው የእናታችን የደከር ደብረ ጽዮን ቅድስት ማርያም ቤተክርስቲያን እንግዲህ አዲሱ ህንጻ ቤተክርስቲያን የተመሰረተው በ2012 ዓመተ ምህረት ነው። ይህም ህንጻ ቤተክርስቲያን ሲመሰረት ደግሞ መጋቤ ጥበባት ቀሲስ ኢንጂነር ገብሩ በታላቅ አስተባባሪነትና ጥረት አሁን የምናየው የጉልላት ስራ ላይ ደርሰናል። እንዲሁም ደግሞ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ መቃርዮስ መልካም አባታዊ መመሪያ ሰጭነት ወደ ምስራቅ ተመልከቱ በተባለው መመሪያ መሰረት ሁሉም ህዝበ ክርስቲያን በምስራቋ ክፍል ለምትገኘው ለእናታችን ለደከር ደብረጽዮን ቅድስት ማርያም ቤተክርስቲያን የጉልላት ስራውን ለማፋጠን ቀሪ ግብአት የሚያስፈልገው ብረት ባለ 14 ባለ 8ና ባለ 10 ነው። እንዲሁ ደግሞ ጠጠር፣ ሲሚንቶ በብዛት ያስፈልገናል። አሸዋ ያስፈልጋል። ይህን በማሰብ እንዲሁ ደግሞ መስኮቶችና በሮች ስለሚያስፈልጉን በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች የሆናችሁ ሁሉ ለዚህ የበረከት ስራ እጃችሁ እንድትዘረጉ በደከር ደብረ ጽዮን ቅድስት ማርያም ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ስም በአክብሮት እንጠይቃለን። እግዚአብሔር ይስጥልን።